ጤና ይስጥልኝ የቻናሌ ቤተሰቦች፣ በእያላችሁበት ሰዓትና አቆጣጠር እንደምን አላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። እንኳን ለ126ኛው የአድዋ ድል በዓል በሰላም አደረሳችሁ። በእውነት የአድዋ ድል በዓል ዛሬ በአዲስ አበባ በሚገርም ሁኔታ ተከብሯል። በእውነት ታላቁ እስክንድር በተገኘበት በጊዮርጊስ በሚገኘው ፒያሳ በሚገኘው ታላቁ የሚኒሊክ አደባባይ ትልቅ በትልቁ በታላቁ ተከብሯል። በእውነት እስቲ አንዳንድ ከፌስቡክ ላይ ያገኘኋቸውን ላጋራችሁ። ከልብ አመሰግናለሁ። የሶስት ደቂቃ ቪዲዮ ነው። እንግዲህ የተለያዩ ዝግጅቶችን ይዤ ለመምጣት እሞክራለሁ። አመሰግናለሁ። አይሰማም። ስለዚህ ስንብት ነው፣ ምስጋናና ስንብት ነው። አንድ የአባት አያቶቻችሁ ድል ለማክበር ስለመጣችሁ ከልብ እናመሰግናለን። ለዚያውም በትክክለኛው ሰንደቅ ዓላማ። እነሱ አድዋ ድልድይ ሄደዋል፣ እዛ ንግግር እያደረጉ ነው። ህዝብ ግን ያለው የት ነው? ምኒልክ አደባባይ ነው። ስለዚህ የህዝብ መልእክት በግልጽ ለእነሱ ብቻ ሳይሆን ለዓለም ተላልፏል። ጀግኖች ናቸው።